Nene Oromo ni. Sikatten Ortodoks ni. Abba Gada ni. İhenin sırat bahın yastamarın ye gada sırat ye Oromo hızb mithadadırbet gada sıratu akafi hullun ökulim yastadadır hullun ökulim ikabbal demokrasiyawi bahal. Gethaçın madani taçın Yesus Kristos okuan diyastamuru yazdığı bazilik no. Yeter akşama kuan kuallı tablo yeter safer. Bedin ya mesafe kedu seylem. Bağda murat, oraminya mennaga. Baba yeter Kristan, bala kizi esler ona tu. Enya bala ke, bala be dinci, bala kizi ayrılan. Bala kizi ayrılan. Yenya abba toç kanası ukule tamaru abba toç. Ne? Bak hala abbat alık gaza. Bir dua. Agar açıyor yedunna, zav varas açıyor yedun. De, havari atıko, yedunna, yas tamar açıyor açıyor, dekka mazmur argu açıyor. Babo, babamın sıkıdus, yas tamak açıyor açıyor, dekka mazmur argu açıyor. Sağın kalera bota vasıdaçı, zay yasaffar açıyor, beta kristiyan yasar açıyor, zuriyan fok yasar açıyor. Nuru aydınlam. So, kalera bota yiyor. Yeti nyon sabah no miyastam rayın. Oromo silahın bu koy gafallu. Ne? Sıla zi, ehe nagar, iyandan daçın. Ne man nagar evi çasayon, mandimoçe, ehtoçe, abbasoçe. Antım ehe kwankwa, ye thamara, ye samma, sa indihu, Beta Kristiyan ile okumu tamamlısı Nonji ngidik Yost açon Xavier inda sağ salal olan Yemiral Salal tamaru salal avoku Ayım maru malat adilem Abba toçim din var Hedim din allo Immar allo Edin allo Xavier'in agalak gil allo Xavier Yekulinnat hamlakno Ve Beta Kristiyan masari askamito Sniper askamito Yitor masari askamito Ve Beta Kristiyan sır ወታደር ያሰለጠኑ እዛው ውስጥ እየመሸጉ ኦሮሞ ያልሆነው ሌላ ብሔር ብሔረሰብ ያልሆነው ወደ ውጭ ተገለለ እዛው ውስጥ ፖለቲካ እየተዶለተ ሌላው የሚጎዳበትና የተወሰኑ ግለሰቦች የተወሰኑ እኛ እናቀላቸዋለን ብቻ የሚሉት የሚጠቀሙበት ካሁን በኋላ አይሆንም አንቀበልም Kanı bafit sinna garu ena baru thana garuç Kristanuç. Henin kuamka managar ne kosayon? Bumulu kuamka un selam maichulu selam miçap graçyo. Bağvad ligar tu selam maichulun. Vada rasye simmalas. Ne henin kuamka yetham akubat tarik binagar mulu kanı bakayın. Laman niyom. ይሄንን ሚዲያም እኛ ምን እናገረው ነገር ሁሉ መስማትም አይፈልጉም እንዳጋጣሚ ምናልባት የሚሰሙ ካሉ ንጹሃን ካሉ እኛ የምንጮህበት እነታውን መስማት የሚፈልጉ ጆሮአቸው የሚከፈት ከሆነ እንዲሰሙት ነው መልእክት ላስተላልፍላቸው ነው እኛን የሚቃወሙ ማለት ነው ተቃዋሚዎቻችን እኛን የሚቃወሙት ዋንድ ቤተክርስቲያን ክርስቲያን ተብለን አብረን እየቆምን ተለይተን ክርስቲያን አይደሉም ኦርቶዶክስ አይደሉም ተብሎ የሚያወግዙን ሰዎች ወንድሞች ክርስቲያኖች እንደዚህ የሚባልም ክርስቲያን የለም እግዚአብሔር ይቅር ይበላቸው ነው ምንለውኛ እኛ እንደ ባህላችን እኔ ኦሮሞ ነኝ ሲቀጥል ኦርቶዶክስ ነኝ አባ ገዳ ነኝ ይሄንን ስርዓት ባህል ያስተማረን የገዳ ስርዓት የኦሮሞ ህዝብ ሚተዳደርበት ገዳ ስርዓቱ አቃፊ ሁሉን እኩል የሚያስተዳድር ሁሉን እኩል የሚቀበል ዲሞክራሲያዊ ባህል ይሄ ባህል ከዚህ ኦርቶዶክስ ሃይማኖታችን ለቀን እንዳንጠፋ ሳናጠፋ እግዚአብሔር የሚፈልገውን እየሰራን እንድንኖር እንድንቆይ ያደረሰን ባህላችን ነው ባህላችን
የሰውን አትመኙ የሰውን አትንኩ መጽሐፍ ቅዱስ ላይ ያለው በሙሉ ባህላችን ስለሚተገብረው ለባህሌ ብዬ ነው የቆየው ተስካውን ድረስ አባቶቼ እናቶቼ ሃይማኖቱን ተቀብሎታል ቀደም ሲል ዋቀፈታ ነበር ግን ይሄን ሃይማኖት ተቀብሎ ሲያስረክቡኝ ምንም ስለ መጽሐፍ ቅዱስ ምንም ስለ ክርስትና አንዳችም ነገር ያስረከቡኝ ነገር የለም ባህላቸውን ነው ያስረከቡኝ ባህላቸው የሚለው የሰማዩ መንግስት የሚለውን መጽሐፍ ቅዱስ የሚተነትነውን የሚያወራውን በሙሉ ባህላችን ይሄን ስለሚል ባንሰማም ይሄን ሃይማኖት ይሄንን ኦርቶዶክስ ሆነን ቆይተናል ሌላው ያልሰማው እኛም ሰምተን አይደለም ጫፍ ላይ ደርሰናል አሁን በአሁኑ ሰዓት እኮ ጫፍ ላይ ደርሰናል እንዴ አባቶች የተባሉት እኮ የነሳ አባት እኮ እኛ ጋር ለመምጣት መቼም ሚዲያ ቦሮምኛም በሌላ በህብረ ብሔረሰብም እኮ ከፍተ ማየት መብት ነው በደንብ በመሰማው እኮ ማየት ይጠበቅብኛል መብትም ነው በቋንቋችን ኦሮምኛ ተከፍቶ ካለ እኮ የነሳ አባት ዘሎ ልክ ጦር እንደመጣበት እየተደናበረ እኮ ነው የሚጠፋው እንዲያስተምረን አይደለ እንዴ ክርስቲናን እንዲያስፋፉ አይደለም እንዴ ነው ወይስ ጥያቄ አለ ጥያቄ ምንድነው ቤተክርስቲያን ሲሰራ እዛ አካባቢ ላለው ማህበረሰብ ነው ወይስ ከሌላ ቦታ አምጥቶ አስፍሮ በዛ ዙሪያ የቄሶች ሰፈር እየተባለ ቤቶች በብዛት ተሰርቶ ፍርሰት መስራት ነው ስራው እንዴ ሐዋርያት እኮ ሂዱና ያስተማራቸው ደቀ መዝሙር አርጓቸው ባቦል በመንፈስ ቅዱስ ያጠመቃቸው ደቀ መዝሙር ያደርጓቸው ሰው ከሌላ ቦታ ወስዳችሁ እዛ ያሰፈራችሁ ቤተክርስቲያን እየሰራችሁ ዙሪያን ፎቅ እየሰራችሁ ኑሩ አይደለም ሰው ከሌላ ቦታ አሁን ግን እየተሰራ ያለው አሁን እኮ ይሄ ነው ከሌላ ቦታ ሰውን ይያመጡ ዘመድ አስማድ ይያመጡ በየቤተ ክርስቲያን ዙሪያ ሱቅ እየሰሩ ንግድ ቤት ነው ቆየው ነው ዛሬ ቢዝነስ ሴንተር ቆ ነው ይሁን ሰዎች ባሁኑ ሰዓት ትልልቅ ፎቆች ሰርተው ቢዝነስ ሴንተር ይላሉ አይደል ቤተ ክርስቲያን ቦሩሚያ ላይ ያለችው ቤተ ክርስቲያን በሸገር በፍንፍኔ ላይ ያለችው ቤተ ክርስቲያን ቢዝነስ ሴንተር ሃይማኖት ለሃይማኖት ከሆነማ መሬት የሰጠ የኦሮሞ አባት መሬት የሰጠ ቦታ ሰጥቶ ቤተክርስቲያን ቢሰራ ቤተክርስቲያን ስሩልንና እንዳን ያለው የኦሮሞ አባት የኦሮሞ እናት አንድ ልጅ እንኳን እንድድን አንድ ልጅ እንኳን ቢያስተምሩለት ምን ነበር አንድ ልጅ ተማራለ እንደ መሬቱ ላይ ዙሪያውን ያለው በሙሉ ያለው ነጋሪት ድብ የተመታ ዙሪያው መሬቱ ይከለልና የቄሶች ተፈርተ ተብሎ እንደልብ ቤት ተሰርቶ ይኖርበታል እንዴ ሃይማኖት ከሆነ ይሄ አይደለም በቤተ በአውደምራት ላይ እንዴት ኦሮምኛ ይነገራል የትኛው መጽሐፍ ቅዱስ ላይ ነው ኦሮምኛ ቋንቋ የተረገመው የትኛው መጽሐፍ ቅዱስ ላይ ነው የብሔር ብሔረሰብ ቋንቋ የተረገመው እንዴ የቅጣ ባህል ሲያከብሩ በእስራኤል አካባቢ ሐዋርያት ሲያስተምሩ እኮ ቄሶቹ ሐዋርያቱ ሰከሩ ወይ ኢየሱስ ክርስቶስ ተከታዮች ሰከሩ ወይ ላግማሹ በራሱ ሰምቷል ሁሉ በራሱ ሲሰማ ሌላ ለሌላ ሲያስተምሩ ሌላ ነገር የሚያወሩ የሰከሩ አሰከሩ እንዳንል 3 ሰዓት ነው ምንስ ጠጥቶ ነው ከዚህ በፊት እያለ ግራ እየተጋባ ጉሩም እያለ ያንዳንዱ በራሱ ቋንቋ ተምሮ ወደ ቤቱ ተመለሰ ክርስቲናስ ጌታችን መድኃኒታችን ኢየሱስ ክርስቶስ እኮ እንዲያስተምሩ ያዘዘው በዚህ ልክ ነው የተረገመ ቋንቋ አለ ተብሎ የተጻፈ በየትኛው መጽሐፍ ቅዱስ የለም ባውደምረት ኦሮምኛ መናገር በቤተክርስቲያን ባለጊዜ ስለሆናችሁ እኛ ባለቄ ባለቤት እንጂ ባለጊዜ አይደለም ባለጊዜ አይደለም የኛ አባቶች ከነሱ እኩል የተማሩ አባቶች እንዴ በጋላ አባት አልገዛ ቢድዋ አገራቸው ይዱና እዛው በራሳቸው ይዘው መጽሐፍ ቅዱስን እኩል ተንትኖ የሚያስተምሩ እኩል ማረግ እኩል የተማሩ የሰለጠኑ መጽሐፍ ቅዱስን ያወቁ የእግዚአብሔር ሰዎች የሆኑትን ኦሮሞ ስለሆኑ ብቻ ጳጳሳትን መሾም አይችሉም ማለት ይሄ ዘበት ነው ከዚህ በኋላ
እኛም ነክተናል ተነቃተናል አይሆንም ስለዚህ ሐዋርያት ሐዋርያ ጳውሎስ ይመስለኛል ሂድና አስተምር ሲባል ሂጂ አስተምር ይመጥ በምን አስተማርክ ሲባል በመጽሐፍ ቅዱስ ላይ በማቃው ቋንቋ አላስተማርክ ሂድና ይራሳቸው ባህል ተምረ ቋንቋቸው ተምረ አስተምራቸው አልሰሙህም አላዳመጡህም ምንም ያስተማርከው ነገር የለም ተብሎ በመጽሐፍ ቅዱስ አለ። እስካሁን እኮ እኛ ባህሌ ሰው ማክበርን እግዚአብሔር መፍራትን ይያንዳንዱ መጽሐፍ ቅዱስ የሚለውን ነገር አውቀይ ቆየውት እኮ አስተምሮኝ አይደለም ምንም የተማርኩት ነገር የለም። እንዳጋጣሚ አማርኛ የተማርኩበት ታሪክ መልሻውን አልናገር ስለሰማው እየሰማው ሊሆን ይችላል። እዛ ሄጄ መማርም ገፊ ነው የትኛውን ሳባት ነው የሚያስተምረኝ? ወሮመስ ነው ኮይ ጋፋሉ እንዴ? ስለዚህ ይሄ ነገር ይያንዳንዳችን እኔ መናገሬ ብቻ ሳይሆን ወንድሞቼ እህቶቼ አባቶቼ አንድም ይሄ ቋንቋ የተማረ የሰማ እንዲሁ ቤተክርስቲያን ሄዶ ቆሞ ተመለሰው ነው እንጂ እንግዲህ የውስጣቸው እግዚአብሔር እንደሰው ስላልሆነ ይምራል እንዴ? ስላን ተማሩ ስላላወቁ አይማሩ ማለት አይደለም። አባቶችም ድኗል እኔም ድናለሁ እማራለሁ እድናለሁ እግዚአብሔርን አገለግላለሁ። እግዚአብሔር የኩልነት አምላክ ነው። እግዚአብሔር የዲሞክራሲ አምላክ ነው። እግዚአብሔር የነጻነት አምላክ ነው። በግድ ራሱ አምልኩኝ አይልም እኮ በፍቃድ እንድናመልከው ነው የሚፈቅደው። መድኃኒታችን ጌታችን ኢየሱስ ክርስቶስ ለኛ የሞተው እኮ በነጻነት እንድንኖር ነው። ቋንቋችን እንዳንናገር በቋንቋችን እንዳናመልክ አይደለም እኮ ለኛ የሞተልን። ለነሱ ብቻ አይደለም የሞተው ለዓለም ሕዝብ በሙሉ ነው የሞተው። ለኦሮሞም ጭምር ለኛም ጭምር ለብሔረሰቡም ጭምር ለሁሉም ለዓለም ሕዝብ በሙሉ ነው የሞተው። ስለዚህ ከባርነት ነጻነት ያወጣን በቋንቋችን በባህላችን ተጠቅመን እንድንማር እግዚአብሔርን እንዳመልክ እንድንፈራ እንደ ከእግዚአብሔር ጋር እንድንኖር የእግዚአብሔር መንግስት እንዲወርስ ነው እንጂ አሁን እንደተባለው በቤተክርስቲያን መሳሪያ አስቀምጦ ስናይፐር አስቀምጦ የጦር መሳሪያ አስቀምጦ በቤተክርስቲያን ስር ወታደር ያሰለጠኑ እዛ ውስጥ እየመሸጉ ኦሮሞ ያልሆነው ሌላ ብሔረሰብ ያልሆነው ወደ ውጭ ተገለለ እዛ ውስጥ ፖለቲካ እየተዶለተ ሌላው የሚጎዳበትና የተወሰኑ ግለሰቦች የተወሰኑ እኛ እናቀላቸዋለን ብቻ የሚሉት የሚጠቀሙበት ካሁን በኋላ አይሆን አንቀበልም። አባቶቻችን ባለፈ የሾሙልን የቀቡልን አባቶቻችን ወደ ስራቸው ገብተው እንዲያስተምሩ ልጆች እኛ የእግዚአብሔር መንግስት እንድንወርስ እንዲያስተምሩ እንዲቻኮሉ በፍጥነት ወደ ስራ እንዲወጡልን እስከመቼ እንደመቼ ተብሎ ዝም ብሎ ተሰነካክሎ የተቀመጠው ነገር ከላያችን ላይ ይነሳ አንፈልግም። አባቶቻችን የሾሙአቸው የቀቡአቸው ወደ ስራቸው ይሰማሩልን። ይሄን ነው የምንፈልገው እኛ ቀጣይም እንደ እዚህ ጋር ልዩ ደሴት ሆና አዲስ አበባ ልዩ ደሴት ሆና አዲስ አበባ ውስጥ ያሉ ወንድሞቻችን እኮ ስንት ስቃይ ነው ያለባቸው። ስንት ስቃይ ነው ለመሆኑ ቤተክርስቲያን ለመጠበቅ ቅስና ያስፈልጋል እንዴ? ወታደር መሆን መሳሪያ እንዴት አጠባበቅ ስልት እንዴት የሰለጠነው ነው የሚያስፈልገው? ብሔር ያስፈልጋል እንዴ? ቤተክርስቲያን ለመጠበቅ ዙሪያ ለመጠበቅ ቄስ መሆን ዳቆን መሆን ያስፈልጋል እንዴ? መጠበቅ ከቻለኮ መጠበቅ ይችላል። ሌላ ነገር አላስተማርናቸው ስለማያስተምሩ የኦሮሞ ልጅ የብሔር ብሔረሰብ ልጅ አንድም እዛ ተጠግቶ መማር ስለማይችል ጥበቃ እንኳን ይከለከላል እኮ ጥበቃ ለመጠበቅ። ስለዚህ ያለው በዚህ ደረጃ አስከደንም አባቶቻችን ወጥቶ የሰደቡበት እኛ ያንገበግበናል። እኛ እንደ ክርስቲያን የነሱ አባቶች ሆኑ የነሱ የኛ የሚለው ነገር እነሱ ያመጡት ነገር ነው እንጂ አባቶች በሙሉ አባቶች ናቸው። ትክክለኞች አባቶች የእግዚአብሔር መንግስት የሚሰብኩ አባቶች ናቸው። ፖለቲካ የሚሰራ አባት የለንም።